የዛሬ 3 ዓመት ይሄ ኢኒሼቲቭ በክቡር ጠቅላይ ሚኒስትር ሲጀመር በክረምት የምንሰራው ስንዴ 800 ሺህ አካባቢ ነው የነበረው። ይጨመር ሲባል በኤክስቴንድ እናድርግ ሲባል አምና 1.2 ሚሊዮን ደረስን። ዘንድሮ 1.7 ሚሊዮን ሄክታር ደረስን። እዚህ ላይ ሶስት ነገር ነው ጌሙን የቀየረው። አንደኛው መንግስት ትኩረት መስጠቱ፣ በእርሶ የተሰጠው ትኩረት፣ አመራሩ በየደረጃ ትኩረት መስጠት፣ አርሶ አደሩ ማወያየት፣ ኮንቪንስ ማድረግ። ሁለተኛውና ትልቁ ኢምፖርቱ ስለቀረ አርሶ አደሩ የተሻለ ገበያ በስንዴ ላይ ስላገኘ ሞር ኮንፊደንስ እንዲጨምር አድርጎታል። ሶስተኛ ኢንፑቱ ላይ የመጣው ለውጥ፣ ለምሳሌ እዚህ አካባቢ አሁን ስንዴ አይሆንም ነበረ፣ ምክንያቱም አጭር ጊዜ ዝናብ ነው ያለው። አሁን ግን ዘር የተሻሻለው ዘር አጭር ዝናብ ያለበት አካባቢም በ80 ቀናቶች ውስጥ በኢዚሊ ማቹር ያደርጋል ማለት ነው።